حمله 12 قن 2015 عام متمهرت يا توددعچو يا نوتيات ميديا بيتسبوچ اندمنا مشاچو لمشتو يازنلاچون انقار انقار مرجاوچاچنن لناقربلاچو متنال ከመረጃዎቻችን ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን። የመንበረ ፓትርያርክ ጠቅላይ ጽፈት ቤት አስተዳደር ጉባኤ መግለጫ ማውጣቱን ማህበረ ቅዱሳን የአማርኛ የእንግሊዘኛና ኦሮምኛ መጽሔት ማስመረቁን ፍርድ ቤት ጋዜጠኛ ጎበዜ ሰሳይንና መስከረም አበራን ጨምሮ 24 ተከሳሾችን ዋስትና መከልከሉን በጉረቤት ሀገር ኬንያ ሰዎች ያለመጨረሻ ነው በሚል በረሃብ እየሞቱ መሆናቸውን ለምሽቱ እናስደምጣችኋለን። በቀድሚያም የጠቅላይ ጽፈት ቤቱ አስተዳደር ጉባኤ ያወጣውን መግለጫ እናቀርባለን። የመንበረ ፓትርያርክ ጠቅላይ ጽፈት ቤት አስተዳደር ጉባኤ መግለጫ ሰጠ። በጾወ ቅዱስ ፓትርያርኩ በሚመሩት የሰላም ልዑክ በትግራይ ክልል ከሚገኙ አባቶችና ምእመናን ጋር ያደረገውን የሰላም ጥረትና እሱን ተከትሎ በክልሉ የሚገኙ አባቶች ከሕገ ቤተክርስቲያንና ከቀኖና ቤተክርስቲያን ውጪ ኤጲስቆጶሳትን እንሾማለን በማለታቸው ነው መግለጫውን ያወጣው። በመሆኑም ጉባኤው መግለጫውን በስምንት ነጥቦች ዘርዝሮ አስቀምጧል። አንደኛ የችግሩ አሳሳቢነት ሁሉን ሀገረ ስብከት ለአደጋ የሚያጋልጥ የቤተክርስቲያኒቱን አንድነትና ሉዓላዊነት የሚፈታተን የቤተክርስቲያኒቱን ማዕከላዊ መንበረ ፕትርክና መዋቅር የሚንድ አጥራጎት እንደመሆኑ መጠን ሁሉም ሀገረ ስብከት ድርጊቱን በመቃወም የሰላም ጥሪ እንዲያስተላልፉ እንዲያደርግ። ሁለተኛ የክልሉ ተወላጅ ብፁዓን አበው ሊቃነ ጳጳሳትና በመንበረ ፓትርያርክ የሚገኙ ሊቃውንተ ቤተክርስቲያን የድርጊቱን ኢቀኖናዊነት በቤተክርስቲያኒቱ ላይ የሚያስከትለውን ጉዳት አስመልክቶ በክልሉ ቋንቋ ተደጋጋሚ የሆነ ቀኖና ቤተክርስቲያንን የሚያስጠብቅ አንድነትና ሰላምን የሚያመጣ ትምህርት በቤተክርስቲያኒቱ ሚዲያ እንዲያስተላልፉ። ሶስተኛ በየደረጃው ያሉ የቤተክርስቲያኒቱ የሥራ ኃላፊዎች ሊቃውንተ ቤተክርስቲያንና ምእመናት እንዳሁን ቀደም ሁሉ በአንድነትና በህብረት በመቆም ድርጊቱን እንዲቃወሙና በማዕከል ደረጃ የሚተላለፉትን ውሳኔዎች ተግባራዊ በማድረግ ለቤተክርስቲያኒቱ አንድነትና ሉዓላዊነት የበኩላቸውን አስተዋጽኦ እንዲያደርጉ። አራተኛ በአዲስ አበባ ሀገረ ስብከት ስር በልዩ ልዩ የሥራ አገልግሎት ላይ የሚገኙ የክልሉ ተወላጆች የመንበረ ፓትርያርክ ጠቅላይ ጽፈት ቤት በሚያመቻቸው የውይይት መድረክ የችግሩን አሳሳቢነት አስመልክቶ ግንዛቤ በማስጨበጥ የመፍትሄው አካል እንዲሆኑ ጥሪ እንዲተላለፍ። አምስተኛ በቅድስት ቤተክርስቲያናችን ላይ እየተከሰቱ ያሉ የሕገ ቤተክርስቲያንና የቀኖና ጥሰቶች ከቤተክርስቲያኒቱም አልፎ ሀገራዊ አንድነትና ሉዓላዊነትን የሚያናጋ ብሎም ሀገራዊ ቀውስ የሚያስከትል እንደመሆኑ መጠን የፌዴራል መንግስቱና የክልሉ ጊዜያዊ አስተዳደር ለችግሩ ልዩ ትኩረት በመስጠት የውይይት መድረክ በማዘጋጀት የበኩላቸው ሚና እንዲወጡ እንዲያደርግ። ስድስተኛ የሕገ ቤተክርስቲያንና የቀኖና ጥሰት የሚያስከትለውን ቀውስ በመረዳት ዛሬም ድረስ ለቤተክርስቲያናችን አንድነትና ሉዓላዊነት መጠበቅ በሐሳብና በጸሎት ዘወትር የሚተጉ በትግራይ የሚገኙ ሊቃውንት እንዳሉ አስተዳደር ጉባኤው በጽኑ ያምናል። በመሆኑም ይህ ኃላፊነታቸውም በክልሉ የሚገኙ ምእመናንን በየደረጃው ላሉ የቤተክርስቲያኒቱ የሥራ ኃላፊዎች ተገቢውን ምክረ ሐሳብ በመስጠት የተጀመረው የሰላምና እርቅ ተልእኮ ለውጤት እንዲበቃ የበኩላቸውን ሚና እንዲወጡ ጥሪ እናስተላልፋለን። ሰባተኛ በክልሉ የሚገኙ አበው ሊቃነ ጳጳሳት ሕገ ቤተክርስቲያንን ቀኖና ቤተክርስቲያንን ጠብቀው በማስጠበቅ በቀኖና ጥሰት እንሾማለን የሚሉትን አቁመው የሰላም በራቸውን ለውይይት ክፍት እንዲያደርጉ ጥሪያችንን እናስተላልፋለን። ስምንተኛ ከላይ የተገለጹት የሰላም አማራጮችን እስከ መጨረሻው ድረስ አሟጦ በመጠቀም ሰላማዊ ተልእኮ ግቡን እንዲመታ ማድረጉ እንደተጠበቀ ሆኖ በቤተክርስቲያናችን ላይ እየደረሰ ያለውን የሕግና የቀኖና ጥሰቶች አስመልክቶ እንዳሁን ቀደም ሁሉ በሕግ አገልግሎት መመሪያ በተቋቋመው የሕግ አብይ ኮሚቴ በኩል ተገቢውን የሕግ አግባብ ተከትሎ የቤተክርስቲያኒቱን መብትና ጥቅም እንዲያስከብር ይህም
በቋሚ ሲኖዶስ ቀርቦ መመሪያ እንዲሰጥበት እንዲደረግ በማለት ውሳኔውን አስታውቋል። ማህበረ ቅዱሳን በግቢ ጉባኤያት ማስተባበሪያው በኩል የአማርኛ የእንግሊዘኛና ኦሮምኛ መጽሔት አስመርቋል። ማህበረ ቅዱሳን በግቢ ጉባኤያት ማስተባበሪያው በኩል በሶስቱ ቋንቋዎች ያዘጋጀውን የተመረቂ ተማሪዎች ዲጂታል መጽሔት ዛሬ ሐምሌ 12 ቀን 2015 ዓመተ ምህረት ነው በዋናው ማዕከል ያስመረቀው። በመርቃት መርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የማህበረ ቅዱሳን የግቢ ጉባኤያት ማስተባበሪያ ክፍል ኃላፊ አቶ አበበ በዳዳ የግቢ ጉባኤ ተማሪዎች የምረቃ መጽሔት ከ2012 ዓ.ም ጀምሮ ወደ ዲጂታል መቀየሩን ገልጸዋል። አክለውም ወደ ዲጂታል የመጽሔት ዝግጅት የገቡበትን ገፊ ምክንያትም አብራርተዋል። አስቀድሞ በነበረው የመጽሔት ህትመት መረጃን በቀላሉ ለመሰነድ መቸገር፣ የገንዘብና የሰው ኃይል ብክነት፣ የተማሪና የግቢ ጉባኤያት ቁጥር መጨመር፣ ከታተመ በኋላ የስርጭት ተግዳሮት መኖር በዋናነት የተጠቀሷቸው ገፊ ምክንያቶች ናቸው። ከ2012 ዓ.ም ጀምሮ መጽሔቱ በዲጂታል መዘጋጀቱም አገልግሎትን ጫና ብቻ ሳይሆን ወጪም መቀነሱን ጠቅሰዋል። እስካሁን በዲጂታል መጽሔቱ በ2012 ዓ.ም 11230፣ በ2013 ዓ.ም 5851፣ በ2014 ዓ.ም 10026 እና በ2015 ዓመተ ምህረት ከ21000 በላይ መረጃ ተሰብስቦ የ12455 ተመራቂ ተማሪዎች ወጥተዋል። በዘንድሮ ዓመትም 30 ተመራቂዎች ከአሜሪካ፣ አውሮፓና ሩቅ ምስራቅ የሚመረቁ ሲሆን እነሱን ታሳቢ በማድረግ ከአማርኛና ኦሮምኛ ቋንቋዎች በተጨማሪ ለመጀመሪያ ጊዜ በእንግሊዘኛ መረጃዎችና ትምህርቶች ተዘጋጅተዋል። አቶ አበበ እንደገለጹት የተወሰኑ ዩኒቨርሲቲዎች በወቅታዊ የቤተክርስቲያን ችግር በተለይም ደግሞ ከጥር 14 ቀን 2015 ዓ.ም ህገወጥ ሹመት ጋር ተያይዞ መረጃቸው ተሟልቶ አለመድረሱ ትልቅ እንቅፋት ሆኗል። የዲጂታል መጽሔቱ አዘጋጅ አጥቢያ ዶት ኮም ስራ አስኪያጅ አቶ ኪዳኔ መብርሃቱ በበኩላቸው በዘንድሮ ዓመት ዝግጅት ከ2012 ዓ.ም ጀምሮ ያሉ የሁሉም ዓመት መጽሔቶች በአንድ ቦታ እንዲገኙ ሆኗል። ተደጋጋሚ ጥያቄ የነበረው የተማሪዎች የመጨረሻ ቀለም ተካቷል ብለዋል። በምርቃቱ የተገኙት የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ አስቀድሞ የህትመት ወጪውን ተማሪዎች የሚሸከሙት አልነበረም፣ ያን አቃለናል፣ የሙከራ ጊዜያችን ውጤታማ ሆኖ ተጠናቋል፣ በቀጣይም የማህበረ ቅዱሳን አንድ ዋና ጉዳይ ሆኖ ይቀጥላል ብለዋል። መረጃውን ያገኘነው ከማህበረ ቅዱሳን የዋናው ማዕከል የትስስር ገጽ ነው። ፍርድ ቤት ጋዜጠኛ ጎበዜ ሲሳይንና መስከረም አበራን ጨምሮ 24 ተከሳሾችን ዋስትና ከለከለ። በነ ዶክተር ወንደሰን አሰፋ መዝገብ ከተከሰሱ 51 ሰዎች መካከል ጋዜጠኛ ጎበዜ ሲሳይንና መስከረም አበራን ጨምሮ 24 ተከሳሾች ዛሬ ሐምሌ 12 2015 ዓመተ ምህረት በዋለው ችሎት ነው ዋስትና የተከለከሉት። በአማራ ክልል ከልዩ ኃይል መፍረስና ፋኖን ትጥቅ ከማስፈታት ጋር ተያይዞ በሽብር ወንጀል ተጠርጥረዋል ተብለው ለእስር የተዳረጉ ፖለቲከኞች፣ ጋዜጠኞችና ምሁራን ዛሬ ማለዳ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረቡ ቢሆንም ቀሉ ፍርድ ቤቱ ዋስትና አልፈቅድም ብሏል። ወደ ሁኔ እንዲወርዱም ትእዛዝ አስተላልፎ ለሐምሌ 25/2015 ዓመተ ምህረት ቀነ ቀጠሮ ሰጥቷል። የችሎቱ ታዳሚ ውሳኔውን ተከትሎ በአዳራሹ የተቃውሞ ድምፁን አሰምቷል። ተከሳሾቹም አቃቤ ሕግ ያቀረበብንን ማስረጃ ባላደመጥንበት ሁኔታም እንዴት መከላከል እንችላለን ሲሉ ጠይቀዋል። በተለይም ማስረጃችን የላከውም የደህንነት ተቋም ገለልተኛ ባልሆነበት ሁኔታና ቀድሞን በሽብርተኝነት ፈርጆን ሳለም መረጃዎቹን እንዳናይ መከልከሉ ተገቢ አይደለም በሚል ተቃውመዋል። በተከሳሾቹ በኩል የቀረቡት የመብት ጥያቄዎች ትክክል መሆናቸውን ያመነው አቃቤ ሕግ ወደ ማረሚያ ቤት ወርደው ሰፊ ጊዜ ማግኘት እንደሚችሉ ሐሳብ አቅርቧል። በችሎቱ አዳራሽ የመብት ተሟጋቾች፣ ጋዜጠኞችና የእስረኞች ቤተሰቦች እንደታደሙ ማየት ተችሏል።
በጎረቤት ሀገር ኬንያ ሰዎች የዓለም መጨረሻ ነው በሚል በረሃብ እየሞቱ ነው። በኬንያ የዓለም መጨረሻን በጾም እየተጠባበቁ በረሃብ የረገፉ ሰዎች ቁጥር ከ400 በላይ መድረሱን ፖሊስ አስታውቋል። ፖሊስ እንደገለጸው በረሃብ መንግሥተ ሰማያትን እንወርሳለን በሚል በሻኮላ ጫካ ውስጥ ሲጠባበቁ የነበሩ ሰዎች አስከሬኖችን በቁፋሮ አግኝቷል። ከሟቾቹ መካከል የተወሰኑት ለቀናት በመጾም በረሃብ የሞቱ ሲሆን ሌሎች ደግሞ በከፍተኛ ድብደባና በመታነቅ መሞታቸው ተነግሯል። ባለፉት አስርታት ብዙ አስደናቂ ሰባኪዎች በኬንያ ታይተዋል። ፓስተር ማኬንዚ ግን ከእነዚህ ሁሉ ይለያል። የፓስተሩ ተከታዮች ከገጠሪቱ ኬንያ የመጡ ሲሆን ያለቻቸውን ጥሪት የእርሻ መሬትና ጎጆ ለእርሱ ቤተ ክርስቲያን እንዲናዘዙለት ሲያደርጉ ኖረዋል። በአስተምህሮ ርኅራኄን አያውቅም የሚባለው ፓስተር ሕፃናትን ጭምር በረሃብ እንዲሞቱ ያበረታታል። ሰውየው እስካሁን ክስ ባይቀርብበትም ከረሃብ ከተረፉት ኬንያውያን መካከል ግን 65ቱ ራስን በማጥፋት ወንጀል ክስ ቀርቦባቸዋል። ሰዎቹ ምንም እንኳን በነፍስ አድን ማዕከል ውስጥ ቢገቡም ምግብ አንመገብም ብለው አሻፍረኝ ማለታቸው ተገልጿል። ለዛሬው ምሽት ያዘጋጀንላችሁ የኖቲያት ሚዲያ አንኳር መረጃዎቻችን እነዚህን ይመስሉ ነበር። በሚቀጥለው የአንኳር መረጃ አቅርቦታችን እስክንገናኝ ድረስ ዛሬም እንደምንለው በህብረት እንቆም። ይቆየን።